ዳቦ ይቅርና አናሳለ ኬክ እንጠብቅ። መጥና ለዚህ ለኔ ስለመሰለኝ ምንም ማረግ ኬክ ብዬ እኮ ነው ወደደብሻል እንጂ የሚፈልገው አቃለው ግን ወደደ። ዳቦ ለባል በልተናል ሙር ማል ቀበልተናል ለዛሬም ካለን ዳቦ ልጆች ምንድነው ልዩ ነው። ኮፊያ ምናምን አምና ከዛ በቃ ሃፒ በርዝዴ ይላችኋል ሙዚቃ ተከፍቻለች ሃፒ በርዝዴ አቀበለች አይመለከተኝ እና ሰብ ምን ተበቁ ግራት ይከበርልን ድግሱ ላይ ፈለጉት እግዚአብሔር ወጥ ነው ፈልገውታል ግን ምራጡ ይያቸው ከልደት ኬክ አልገዛም በጣም ይሄዳል ሶ ስለዚህ ዳቦ ላይ እንት እናደርጋለን አስር ቁጥር ነው ዳቦ ስንት ነው ዳቦ ይቅርና አናሳ ለኬክ እንግዛ። እኛ የምረጥ ነው ከርጦታ ነው ከልደት ልደት ከመረጠ ኬክ ከሌለ ልደት ምን ምንድን እንዴ ያለ ኬክ ሳንቆር ምን ያደርግለ ለስጦታ ደግሞ ስጦታ ደግሞ ቢያንስ ስጦታ እናገኛለን። ማን ስጣቸዋል? ልደታችን ያርገን አግኛለን። ልደት ከሆነ ደግሞ ኬክ እንቆርሳለን ማለት ስጀምር ለደታችን ከሆነ ኬክ ስለምንቆርስ እሱ ነገር ተሰጠን ቢያንስ ኬክ እንበላለን። ግን ለስጦታ ከሆነ ደግሞ ስጦታ ነው ግን ልደታችን እንኳን ተወደደ። ስለዚህ እናንተ ምን መረጣችሁ? እና ልደት ተብሎ ደግሞ ኬክ ከሌለ ምን ይሰራል? ከረሜላ መብላት ነው? አዎ ከረሜላ ዳቦ አለን ቆንጆ ዳቦ ቆንጆ ከረሜላ ስጦታ ዳቦ ጊዜ አምላ ገባኝ ነው ቀንደዛ ኮ ስጦታ መርጠናል። ስጦታ ይሻል ለምን ኬክ ከሌለ ልደት ስጠለ ስጦታ እንኳን ጊዜው አለበት ዳቦ ለባል በልተናል ሙር ማል ቀበልተናል ለዛሬም ካለን ዳቦ ልጆች ምንድነው ልዩ ነው? እንዴት ምንም ልዩ ነው? ለባል በልተናል ኖርማል ቀን በልተናል ለዘንደታች ልዩ ኖርማል ቀን ነው የሚሆነው በቃ እንትና ግን ያለው አይደለም ለምን አንቺ ግድ ትልቅ ነገር መሆን አለበት? አዎ
ሲሉ ትልቅ ነገር ትልቅ ነገር ደግሞ አሁን አቅም ይፈቅ ልስጥሽ ብር አሳምኖኛል። ኬክ ይገዛ የእናንተ ምርጫ ምንድን ነው? ኬክ ሲ ምንድን ነው? ኬክ ሁለተኛው ምንድን ነው? ቢ ኬክ ኤስ ኬክ እኔ እንደሰባለሁ ከሰዓት ቀረጻ አለኝ እስከ 5 ሰዓት ጠጣችሁን ጨርሱ እንደውል ነው 5 ሰዓት ላይ ጠጣችሁን ጨርሱ ባዴው ነው 9 ሰዓት ላይ ለልደቴ ተጋብዘናል አለው በቃ ማን ወደ ቀረጻው ተደምሶ ወደኝ ይመጣስሱኝ አይ ማርያምን ቀረጻሽን ሰራሽ አሰርዝ እግዚአብሔርን ሰራሽኛል ሲመሽሽን ለአምሳት እስከ 7 ሰዓት ይለቅ ፕሮግራም አይደለም ኬክ ማርሳው በቃ ከልጆቹ ጋር ይመጣ ስራ ይሄዳል ኬክ ቀርጾ ምናምን ነገር አይደለም አንደኛ ነገር እስከ 6 ሰዓት ድረስ እኛ ማንፈልግሽ አንፈልግሽ አንፈልግሽ አሁን ደክሞኛልትም ማለትም ስላልኩሽ አይደለም እግዚአብሔር ምን እስከ 6 ሰዓት ምንም የምንሰራው ስራ የለም ስጦታውን አጠብቁ ለለቶች አንጠብቁት ዝም ብሎ ምንም ግዛለሽ ስጦታ አይደለም ምንም ግዛለሽ ያሽሽሽ ባፒ የሪሞት ኮንትሮል መኪና ያያየ ነበር በቃ ወይኔ ይያለ ማርያም ዳዊት ስዕል ይወጣል ለስዕል ማስፈልጉ የት እናገኛለን ይወደደብሻል እንጂ የሚፈልገው አቃለው ግን ወደ ነው ስንት ይሆናል ስንት እንትና የስዕል ታብሌት ነው ወንጭ ግን አበዛችሁት ስንት ነው እሱ የት ነው የሚሸጠው አላቀም አለ የሆነ እንትን የሚሰሩበት በእንደስኪብርት የራሱ ስኪብርት አለ ታይ ስሙበት እንደ እንዴት ነው ማለት ነው ስሙን አላቀውም የሚስሉት የሆነ ስዕል አለ ብቻ በኮምፒውተር የሚሳል ሚንቀሳቀስ ምናምን ድራማቲክ ይሆን እሱ ይፈልጋል ወይ እኔ በጣም አንዴ ይቅምተዱ አረ ይወደድብሻል ነው ስንት ነው እሱ ነው ታብሌት ከሆነ እኮ ለሁለቱ ነው የሚሆነው ለሁለቱ ነው ይቀናል አንደኛው አንደኛ ኮፒ ከዛላችሁ በቃ አንደኛ ኮቱ አዎ እገዛለሁ ሁለት ያላሰብ ቃል ትገዛለህ አይ ፕሮሚስ ማርያም እገዛለሁ ቃል አስገብቼ ሁለቱም አንድ ላይ አንደኛ ከወጣው ከወጡ እገዛለሁ ሁለቱም አንደኛ አይደለም አንቺ ደግሞ አንደኛ ዳዊት አንደኛ ወይ ከ98 በላይ ዳዊት አንደኛ ማለት ዳዊት አንደኛ ቆጣ እሺ ለዳዊት ለባቢ ከ98 በላይ ማለት ነው ያውቱን ደግሞ ከ98 በላይ ከሆነ እንኳን አንደኛ ታች ይችላል ለምን ዳዊት እንደገና ነው ተባለ ከሆነ 3ኛ ወጥቶ 98 98 ለ9 ነው ከዛልሽ ወዱ ሰፊ ስለሆነ ለዛ ነው ሶ አጣን እኮ ቦታ ማየቱ ጋር ነበር ያየነው እዚህ አካባቢ ፓርኪንግ ግን ምንም የለም የት እንቆምሽ? ኦኦ እዛ ጋር እንቆስ ላይ ነው። አህ አይበቃም? አይበቃም። አይ እንታይ እስኪ ታብሊት ደምን ይወሽ